እንደምን አላችሁ ተማሪዎች? ባለፈው ቪዲዮአችን ላይ ፕሌስ ቫልዩ ቻርትን በመጠቀም ቁጥሮችን እንዴት ማንበብ እንደምንችል አይተናል። ዛሬ የሚከተለውን ኤግዛምፕል አብረን እንሰራለን። ኤግዛምፕሉ የሚለው write the following numbers in numeral ወይም ደግሞ in figure ይማለት በወርድ የተሰጡንን ወደ ቁጥር መቀየር ማለት ነው። በወርድ ተሰጥተውናል እነዚህን በወርድ የተሰጡንን ወደ ቁጥር እንቀይራለን። እዚም ጋር ፕሌስ ቫልዩ ያስፈልገናል። ምክንያቱም thousands hundreds ሁልጊዜም ቁጥሮችን ስንጽፍም ሆነ ስናነብ መለየት ያለብን thousands በአንድ ላይ hundreds tens and ones ከthousands በላይ thousands አለኝ thousands አብሮ አካቶም ይዛቸው ለምሳሌ 10000s 100000s and ራሱ thousands እነዚህን በአንድ ላይ ነው thousands በሚል የምንይዘው። በተመሳሳይ hundreds for 3 digit ከዚህ በፊት ነግሬያችኋለሁ tens 2 digit ሲሆን ones 1 digit ቁጥሮች ሲሆኑ እነዚህን አብረን እናያለን። thousands ስንል 10000 100000 ራሱ የሺ ቤት ቁጥሮች ብየ ነግሬያችኋለሁ በፕሌስ ቫልዩ ቻርት ላይ ስናይ። ስለዚህ ቁጥሮችን ስንጽፍም ሆነ ስናነብ thousands ሚል ከተሰጠኝ በአንድ ላይ ነው ከመቶ ቤት ጀምሮ ያሉትን በአንድ ላይ የመቶ ሺ ቤትን ማለት ነው በአንድ ላይ ነው የምናየው። ኤግዛምፕሉን አብረን እንስራ። የመጀመሪያ ኤግዛምፕል 703026 ነው የሚለው ሶሉሽን A, A line, 703,000. ቅድም በነገርኳችሁ መሰረት 1000 ሚሊዮን አንድ ላይ እንይዛለን። 703 703 ማለት ነው። 703 ምን ሺ 703 703 ነው የሚለው 1000 703ን ከጻፍኩ በኋላ ሺ ሺ መሆኑን ለማመልከት ከቁጥሩ በስተቀኝ በኩል 3 ዜሮን እንጨምራለን። መጀመሪያ 703 ነው የሚለው 703 703 እንጻፍን then 1000 1000ን ለማመልከት ደግሞ 3 0 እላዩ ላይ 26 26 ነው። እዚሁ እንዳለ 26ን እላዩ ላይ አንጨምርም። 26ን እላዩ ላይ አንጨምርም። ምን እናደርጋለን ተማሪዎች? 703 ምን ሺ 703000 703000 ጻፍኩኝ 26 ይሄ ማለት 26 26ን ጻፋችሁ። 26ን ከጻፋችሁ በኋላ 6 የስንት ቤት ቁጥር ነች ተማሪዎች? የአንድ ቤት። እዚህ ጋር ተመጡና የአንድ ቤት ቁጥርን በ6 እንተካለን። ከዚያስ ቀጣዩ 2 ቁጥር ነው። 2 የስንት ቤት ነው? የ10 ቤት። ተመጡና የ10 ቤት ቁጥራችንን በ2 እንተካለን። ስለሆነም ይህን ቁጥር በቀጥታ እንዴት አድርገን እንጽፋለን? 703 ከዚያስ 0 ቀጣዮቹ ሁለት ዜሮዎች በ2 እና በ6 ተተክተዋል 26 ይህን ቁጥር ስናነበው ስንት ነው? 703026 እናንተ ከወርድ ወደ ፊገር የለወጥኳቸው እነዚህን ቁጥሮች ፕሌስ ቫልዩ ቻርት በመጠቀም እንደገና መልሳችሁ ወደ ወርድ በመቀየር ቼክ አድርጉ። ትክክል መሆን አለመሆናችንን ቼክ አድርጉ። ኤግዛምፕል ቢን በተመሳሳይ እንስራ። 886000 ሉክ 886 አሁንም ቅድም እንዳልኳችሁ 1000 ሚሊዮን ለብቻ ያዙ። ስንት አለኝ? 886 ስንት ማለት ነው? 886 ምን 1000 1000 ምንን ያሳየኛል? ሺ በምን ይወከላል? በ3 0 መጀመሪያ 886 እንጽፋለሁ ከዚያ 3 0 886 then 1000 1000ን በ3 0 እንወክላለን። ከዚያ መጨረሻ ላይ ምን አለኝ? 312 312 312 312 312 ይህንን ቁጥር እንደዚህ ካስቀመጥን በኋላ መጀመሪያ ምን አለኝ? 886000 አለን። ከዚያ 312ን እዚሁ ቁጥር ላይ ቀጥለን ከኋላ ከሶስቱ ዜሮዎች ኋላ አይደለም እናስቀምጠው 886000 ከጻፍን በኋላ በቁጥር ቤት እንሄዳለን። በቁጥር ቤት ዋናው ቁጥራችን ይሄ ነው። እዚህ ቁጥራችን ላይ በቁጥር ቤት እናስቀምጣለን። የመጀመሪያው ቁጥር 2 የስንት ቤት ነው? የአንድ ቤት። የአንድ ቤት ቁጥር አለኝ ከቀኝ ወደ ግራ ነው ብያችኋለሁ።
በሁለት ይተካል። ይህም ቁጥር አብረን ቀላቅለን ወይም ደግሞ አብረን ሰክተን መጻፍ አለብን። ምክንያቱም 886312 312 ለብቻ የሚጠራ ቁጥር አይደለም፣ አብሮ ያለ ነው። ቀጣዩ ቁጥር ይህ የአስር ቤት ነው። ይህን ዜሮ ተክቶ የሚገባው የአስር ቤት ቁጥር ደግሞ ስንት ነው? አንድ። አንድ ቁጥር አለኝ። ቀጣዩ ቁጥር የመቶ ቤት። ይህን ዜሮ የመቶ ቤትን ተክቶ የሚገባው ቁጥር ደግሞ ሶስት። ሶስት አለኝ። ላይ ኤግዛምፕል ኢላይ ባየነው መሰረት የመጀመሪያው ቁጥር ስንት አለን? 886 ከዚያስ እንቀጥል 312 እንደዚህ አያይዘን ከጻፍን በኋላ አሁን ማንበብ እንችላለን። ስንት ሆነ? 886312 ይህንንም በተመሳሳይ ፕሌስ ቫልዩ ቻርት በመጠቀም እናንተ ከፊገር ወደ ወርድ ለውጡ። ከዚያም ቼክ ማድረግ እንችላለን። ሲ ምናለን? 290 ምን? 1000 አሁንም ያዙ። 1000 ሺህ ለብቻ ሺን ለብቻ ወጣና ከፊት ለፊት ያለውን ቁጥር ያለው ከፊት ለፊት ያለውን ቁጥር ስናይ እዚህ ጋር ሺ ሺን ለብቻ የምንወስደው ለምንድን ነው? ታውዘንድስ ራሱን ችሎ፣ ሀንድረድስ ራሱን ችሎ፣ ቴንስ ራሱን ችሎ፣ ዋንስ ራሱን ችሎ የሚቀመጡ ቁጥሮች ናቸው ብዬ ቅድም ነግሬያቸዋለሁ። ታውዘንድስ ለምን? የሺ የአስር ሺ የመቶ ሺ እነዚህን ሶስት ቁጥሮች በአንድ ላይ እንይዝና በሺ እንወክላለን። ከዚያ የመቶን በመቶ ጠራለሁ፣ የአስርን በአስር ብዜት፣ የአንድን በአንድ አንድ ላይ አድርገን እንጽፋለን። ለዚህም ነው እዚህ ጋር ታውዘንድስ ለብቻ እንይዛለን። የሺ ቤት ቁጥሮች እነዚህም የአስር ሺ ያለኝ የሺ ራሱ አለኝ እንደገና የመቶ ሺ ያለኝ ሺን ለብቻ እንይዝና ከፊት ለፊት ያለውን ቁጥር በማንበብ ለይተን እናወጣለን። ስንት ይላል? 290 ስንት ማለት ነው? 290 290 ታውዘንድ ሺ ሺ በምን ይወከላል ብለናል? በሶስት ዜሮ። ስለዚህ 290 ላይ ተጨማሪ ሶስት ዜሮ በማከል ቁጥሩን ወደ 290 ሺ እንለውጣለን። 290 እንደገና ሺ ከዚያ የተሰጠንን ቁጥር ለብቻ እንወስደዋለን። ቀጥሎ ስንት ተሰጥቶናል? 420 420 420 እላይ ባሉት ሁለት ኤግዛምፕሎች ላይ በሰራነው መሰረት ቁጥሮቹን መሰካት እንዲያመቸን መጨረሻ ላይ ወሰነውን 420 እንይዝና 0 የአንድ ቤት እዚህ ጋር ያለኝን የአንድ ቤት ተክቶ የሚገባ ቁጥር ነው። ቁጥሩ ስንት ነው? መጀመሪያ ያለኝ 290 ሺ ነው። ይሄ ቁጥር ነው። ይህንን ቁጥር ውሰዱ። የአንድ ቤት እዚህ ባለው የአንድ ቤት ይተካል፣ 0 ይገባል። ከዚያስ የአስር ቤት እዚህ ቀጣይ የአስር ቤት ቁጥር አለኝ። ስለዚህ የአስር ቤታችን ስንት ነው? እዚህ ጋር የአስር ቤታችን በሁለት ይተካል። ቀጣዩ የመቶ ቤት እዚህ ያለኝ ቀጥሎ የመቶ ቤት ዜሮ ነው። እንደገና በአራት ይተካል። ላይ በሰራናቸው ሁለት ኤግዛምፕሎች መሰረት በቀጥታ ቁጥሮቹን እደረድራለሁ። 290 አለኝ። ቀጥሎ ዜሮን ተክቶ አራት፣ ቀጣዩን ዜሮ ተክቶ ሁለት፣ ቀጣዩን ዜሮ ተክቶ ዜሮ አለኝ። ይህ ቁጥር ስንት ነው? 290,420 290,420 ቀጣዩ ኤግዛምፕል ዲ 250,000 አሁንም እዚህ ጋር ምን አለን ተማሪዎች? ታውዘንድ ታውዘንድን ለብቻ ለምን እንደምናወጣ በተደጋጋሚ ነግሬያችኋለሁ። የሺ የአስር ሺ የመቶ ሺ የምንላቸውን እስከ መቶ ድረስ ያሉትን በአንድ ላይ እንወስድና በሺ ስለምንወክል ማለት ነው። ወደፊት እንመለስ። 250 ስንት ማለት ነው? 250 250 ምን? ሺ 250 ሺ በስንት ይወከላል? በሶስት ዜሮ 250 ከዚያ ደግሞ ሺ ቀጣዩ ቁጥር ስንት ነው? 309 309 309 250 ሺ 309 ዋናው ቁጥራችን ስንት ነው? 250 ሺህ ከዚያ የሚጨመረው 309። አሁን 250 ሺህ ላይ 309ን በቁጥር ቤት ነው የምደረድረው። ስደረድር 9 የአንድ ቤት፣ ስለዚህ እዚህ በአንድ ቤት ቦታ ስንት አለኝ? 9 0 የአስር ቤት
እዚህ ደግሞ 0ን ተክቶ 0 በ10 ቤት 3 የመቶ ቤት እዚህ ባለኝ ቁጥር ላይ 0 የመቶ ቤት በመቶ ቤት ቦታ 3 አለ። ይሄን ቁጥር እንዳለ ባለው ኦርደር መሰረት እናስቀምጥ 250 ከዚያስ 309 በአንድ ላይ ሳነበው ይሄን ቁጥር 250309 250309 አራቱንም ኤግዛምፕሎች በተመሳሳይ መንገድ መጀመሪያ የሺ ከዚያ የመቶ ከዚያ የአስር ከዚያ የአንድ ቤት ይላል ቁጥሮችን በመደርደር ከወርድ ወደ ፊገር እንዴት መለወጥ እንደምንችል አይተናል እናንተም በተመሳሳይ የተከተልናቸው እነዚህን ስቴፖች በመከተል ኢና ኤፍን እንደ ኤክሰርሳይስ ስሩ ኢና ኤፍን ሌሎች ተጨማሪ ቦርድ የተሰጧችሁ ጥያቄዎች ካሉም እነዚያን ጥያቄዎች ወደ ፊገር እንዴት መለወጥ እንደምንችል ስትፈልጉ ፕሌስ ቫልዩ ቻርት በመጠቀም አሊያም ደግሞ የሺ ቤት ቁጥሮችን ለብቻ ከለያችሁ በኋላ የመቶ የ10ና የሺ ቤትን አንድ ላይ በመቀላቀል በሺ ቤት ከዚያ ቀጣዩን የመቶ የ10ና የአንድ ቤት ደግሞ አንድ ላይ በመጻፍ ቁጥሮችን የአንድ ቤትን ከአንድ ቤት ስር የ10 ቤትን ከ10 ቤት የመቶ ቤት ከመቶ ቤት ስር በመጻፍ ቁጥሮቹን ወደ ፊገር የተሰጡኝን ከወርድ ወደ ፊገር መለወጥ እንችላለን ይህንን ሁለት ኤግዛምፕሎች እናንተ በመስራት እንድትለማመዱ በቀጣዩ ቪዲዮ እንገናኛለን